ಕರ್ತಾಕ್ರಮರ ನಾಮತಾದ ಹಾಲೆಲೂಯಾ ሃሌሉያ ክብር ለጌታ ይሁን የእግዚአብሔር እጅ ዛሬ በመካከላችን ይገለጣል በሁለተኛ ዜና ምዕራፍ 7 ከቁጥር 1 ጀምሮ ያለውን አነብና አብረን እናውጃለን ሰለሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለው መስዋዕትና ሌላ መስዋዕቱን በላ የእግዚአብሔርም ክብር ቤቱን ሞላ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። የእስራኤልም ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር። በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። እርሱ መልካም ነውና ምሕረቱ ለዘላለም ነውና ብለው እግዚአብሔርን አመሰገኑ ይላል። ክብር ለእግዚአብሔር ይሁን። ሰለሞን የእግዚአብሔርን ቤት በፈጸመ ጊዜ ልክ ሲጨርስ ቤቱን ያደረገው ጸሎት ነው። በዚህ ስፍራ ማንም ሰው መጥቶ ቢጸልይ ጸሎቱን ስማው። በዚህ ስፍራ የሚጮህ አንተን ፍለጋ የሚመጣ ሰው መልስን ያገኝ ብሎ ወደ እግዚአብሔር ይጸልያል ሰለሞን። በከፊተኛው ባለው በምዕራፍ 6 ላይ ስናነብ ልክ ሲፈጽም ጸሎቱን ሲጨርስ እግዚአብሔር መልስ አደረገ። እስቲ የእግዚአብሔር መልስ በሉ። በቃል አይደለም በሉ፣ በአካል ነው በሉ። አዎ፣ በድርጊት ነው መልስ ያመጣው። የእግዚአብሔር ክብር መጥቶ ቤቱን ሞላው ይላል። ሰለሞን የጸለየው ስለምንድን ነው ሲባል በዚህ ስፍራ የሚመጣ የሚጸልይ ካንተ መልስ የሚሻ አንተ ጋር መጥቶ የሚጸልይ የሚለምን ሰው መልስን ያገኝ ጸሎቱ ይሰማለስ። ወዲያው እግዚአብሔር ጸሎቱን እንደጨረሰ ይላል የእግዚአብሔር ክብር ቤቱ ሞላ። ዛሬ በኢየሱስም የሰው አይን የሚያየው የእግዚአብሔር ክብር በኢየሱስም በምድራችን ላይ ይገለጣል። የእግዚአብሔር ክብር ቤቱ ላይ ይገለጣል። የብሉይ ኪዳኑ የእግዚአብሔር ቤት ግንባታ ወይም ስራ በሚታየው ነበር። በአዲስ ኪዳን ለእግዚአብሔር ቤት ሆነን ከተሰራን በኋላ የመጣው ክብር ከመንፈስ ቅዱስ ጋር፣ መንፈስ ቅዱስ ሲመጣ ከመንፈስ ቅዱስ ጋር ክብር ነው የወረደው፣ የእግዚአብሔር እጅ ነው የወረደው፣ የእግዚአብሔር አሰራር ነው የመጣው። ዛሬም እንደዚሁ ባለንበት በዚህ እግዚአብሔር በሰጠን በእኛ ዘመን ላይ እግዚአብሔር መልስን ያመጣል። በፊቱ ዛሬ 36ኛ ቀናችን። ስለዚህ 36 ቀን ሙሉ የእግዚአብሔርን ፊት ስንፈልግ ነበር። በየከተሞቻችን ከሌላ ከተማ የመጣን ሌሎችም በዚህ ያላችሁ ስንጸልዩ ነበር። የእግዚአብሔርን ክብር የእግዚአብሔርን እጅ በእግዚአብሔር ፊት ስንጸልይ ነበር። ልክ ጸሎቱን እንደጨረሰ እግዚአብሔር በክብር ነው መልስ ያመጣው። ስለዚህ ምን ተጠብቀው የእግዚአብሔር መልስ የክብር መልስ ነው የሚሆነው። የክብር መልስ ይሆናል። እስቲ የክብር መልስ ይሆንልናል በሉ። ኦኬ። ለካዚ ቆሞ ሚያጸልይ ሚያስተምር ሚያስመልክ ሰው እንደዚህ በሉ ስል አፋችን ላይ ስላለ የሰው ድምጽ አይሰማምና ብቻውን የሚያወራ ነው የሚመስለው። ያስደነግጣቸዋል ራሱ። ብቻዬን ምጮ ማለት ማንም የሌለበት አደራሽ ላይ ውስጥ ያለው ነው ይመስለኝ። ለካ አፋቹ ላይ ያለ ሶሪ። አሁን ካፋችን ላይ ይሄንንም ማክስ የሚያነሳ የእግዚአብሔር መልስ ይገለጣል። የእግዚአብሔር ክብር ይገለጣል። በክብሩ ውስጥ አይደለም የኮሮና ፍራቻ፣ ሌላም ነገር አይኖርም። የእግዚአብሔር ክብር ባለበት የእግዚአብሔር ህልውና፣ የእግዚአብሔር አቅም፣ የእግዚአብሔር አሰራር ብቻ ነው የሚሆነው። ስለዚህ እግዚአብሔር ወደ ቤቱ ክብርን ያመጣል። አያችሁ፣ ሰለሞን ቤቱን ከጨረሰ በኋላ ነው ጸሎት የገባው። ጨርሷል፣ ሰርቷል፣ ቤቱ አልቋል። ስለዚህ አሁን ወደ ቤቱ መጥቶ የሚጸልይ ሰው መልስ ማግኘት አለበት። እንዴት ተሰራ? እንዴት ውበቱ? ከምን አይነት በጣም ውድ ከሆነ ማቴሪያል የተሰራ 46 ዓመት ተኩል የተሰራ ነው ቤተ መቅደሱ። ሰው ሁሉ መጥቶ የተሰራውን በጥሩ ዲዛይን የተሰራውን ቤት ዋው እንዲል አይደለም የሰለሞን ሐሳብ። ሰለሞን ያሰበው ምንድን ነው? በዚህ ስፍራ ስምን የሚጠራ ሁሉ አንተን ፍለጋ የሚመጣ ሁሉ
kantagari ganay malsin yagin bazi sifra le misalli saw malsin sit bulo ne sallo lik tsalotun si charis geta ba kibir tagelata አያቱ ኢየሱስም ቤቱን ከሰራ በኋላ እጅ በሰራው አልኖርም ካለ በኋላ ወደ ቅድስቱ የእግዚአብሔር አሰራር በእግዚአብሔር አሰራር ወደ ተሰራው ወደ መቅደሱ መንፈስ ቅዱስም እንደዛ ነው የመጣው ሶ ዛሬ እንደዚህ ይሆናል የእግዚአብሔር መልስ በክብር በዚህ ምድር ላይ ይገለጣል ተነስተን ቆመን እናውጃለን የእግዚአብሔር መልስ ይገለጣል በክብር ክብሩ ምንን ይሞላል ቤቱን ይሞላል ሰዎች እያዩ ክብር ሞላው ይላል እያየን ይመጣል ድንገት ይመጣል አያት እንደሚነጥቅ አውሎ ነፋስ መጣ ድንገት መጥቶ ቤቱን ሞላው የሞላው ሐዋርያ ሥራ ምዕራፍ 2 ላይ ቤቱን ነው መቅደሱን ነው ልክ እንደ ሰለሞን የሰለሞን ጥላ ነው ዋናው ጋር ኢየሱስ የሰራው መቅደስ ጋር ደግሞ መጣ መንፈስ ቅዱስ አሁንም ደግሞ እግዚአብሔር ቃል ሰጥቶናል እግዚአብሔር ተስፋ ሰጥቶናል እመጣለሁ በዚያን ጊዜ እመጣለሁ እንደሚለው ትንቢት እኛንም በሪቫይቫል እመጣለሁ በክብር እመጣለሁ ምድሪቷን ጎበኛለሁ ብሏል ሶ የምድሪቷ መጎብኘት ጊዜ ነው ከዚህ ጾም ጸሎት ፍጻሜ ልክ ጸልየን ስናበቃ አርባውን ቀን ስንጨርስ እግዚአብሔር በክብር መልስን ይገልጣል እግዚአብሔር በክብር መልስን ያመጣል ክብር መልሶ ነው ይመጣል እዚህ ምድር ላይ መጣብቀው ክብር ነው ውርቀት አልጠብቅም ጥፋት አልጠብቅም ሌላ አልጠብቅም በሽታ አልጠብቅም የሚቀጥለው 2013 እግዚአብሔር ያለው የክብር መልስ ይመጣል ሶ የክብር መልስ ጋር ገናኛለሁ ያላችሁ ተናገሩ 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 የክብር መልስ ይሆነላችኋል በፊቱ እየጮሃችሁ ነው በፊቱን እየፈለጋችሁ ነው ሶ የክብር መልስ ይሆናል በምድራችን ላይ የእግዚአብሔር መልስ የክብር መልስ ነው የእግዚአብሔር መልስ የደመና መልስ ነው የእግዚአብሔር መልስ የእግዚአብሔር ሰራር መልስ ነው ሰለሞን በሰራው መቅደስ ክብር እንደሞላ ማገልገል እንዳቃታቸው መቆም እንዳቃታቸው የክብር መልስ ይሆናል የክብር መልስ ይሆናል እግዚአብሔር ክብርን መልስ አድርጎ ያመጣል እግዚአብሔር ክብሩን መልስ አድርጎ ይሰጣል እግዚአብሔር ክብሩን በቤተ መቅደሱ ላይ ያመጣል ደመናው ቤቱን ይሞላል ደመናው ቤቱን ይሞላል ካህናት ማገልገል እስኪያቅታቸው የደረሱበት የእግዚአብሔር ክብር የእግዚአብሔር ክብር የእግዚአብሔር ሙላት ለካላባባባባራዲያላባስ እየጣበቃችሁ አውጁ ተናገሩ ተናገሩ ክብር ነው መልሳችሁ ምንድነው በ40 ቀን ጾም ጸለው በኋላ መጣብቁት የክብር መልስ ይሆናል እግዚአብሔር ክብር መልስ አርጎ ያመጣል ኦ እንደዚህ ይላል የእስራኤል ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበር ይላል የምታየው ክብር ይመጣል የምታየው ሰዓት ይመጣል የሚታይ ደመና ይመጣል የሚዳሰስ ሰዓት ይመጣል የምታዩት በስጋ የተገለጠ ክብር ይሆናል ቸርችን ያደኩት ከጻነቴ ጀምሮ ያገለገልኩ ነው ያደኩት ኳየር እና ኳየር ውስጥ እንጾም ጸሎት እንገባለን ምሽግ ብለን በአመት አራ ጊዜ እንገባለን እንጸልያለን ለክ ጸልየን ጌታው ክብር ይገለጥ ይያልን ጸልያለን ምን መሰላችሁ መጣብቀው ክብር ያኔ ሳጸል የኳየር ማሪ ነበርኩ ሳጸል ምን እንደምጣብቅ ታጋላችሁ እየዘመርን አጋንንት እንዲጮህ በቃ ይሄ ነው ክብር ያኔ በቃ ጻነኛ ክብር በቃ ክብር ተጣብቃለሁ ጌታው ክብር ይገለጥ በዚህ ኳየር ላይ ያኔን ጸልያለን ክብሩን ምን ተጣብቀው ልክ ቆመን እንደዚህ እየተወዛወዝን መዝሙር ስንዘምር አጋንንት ከጮ በቃ የሚሰማን ነገር አንዳንዴ ይጮዋልና ልክ ስጮ በቃ የሚሰማኝን ስሜት ልነግራችሁ አልችልም አሁን አጋንንት የሚያስጮው ክብር አይደለም አይደለም አሁን በሽተኛን ብቻ የሚፈውስ አይደለም ምድሪቷን የሚፈውስ ክብር ይገለጣል ምድርን የሚፈውስ ክብር ይወጣል ኢትዮጵያን ብቻ የሚፈውስ አይደለም ያለንበትን ከተማ የሚፈውስ አይደለም ኢኮኖሚን የሚፈውስ ብቻ አይደለም ፖለቲካን የሚፈውስ ብቻ አይደለም ኖ መንፈሳዊውን ስርዓት የሚፈውስ ብቻ አይደለም የምድርን ሲስተም ይፈውሳል የምድር ሲስተም ይፈውሳል አያት እግዚአብሔር እየሰራ ነው ያለው ለክ
ሰው በዛ መቅደስ መጥቶ ሲጸልይ የእግዚአብሔር መልስ በክብር እንዲሆን እንደጸለየው ሰለሞን እግዚአብሔር ሲሰራ ነበር ለምን ለክብሩ መሸከሚያነት በጣም የሚገርመው ነገር በብሉይ ኪዳን የእግዚአብሔር ታቦት የእግዚአብሔር ስራ የእግዚአብሔር መገለጫ የሆነው የተሰራው ከምንድነው ሀ ታቦቱ የተሰራው ከምን እንጨት ነው ከግራር እንጨት አይደለ የግራር እንጨት ምን አይነት እንጨት ነው እሾሃማ እንጨት ነው የከተማ ሰዎች ስለ እንጨት አታውቁ ያው ያለው ጥድ ነው ምናምን ነው በጣም ትንሽዬ ናት ግራር ግራር ማለት እሾሃማ ነው ሀ ሚወግ በቃ ተገቡ ስታልፉ ሚወጋቹ ነው የሚመች አይደለም ግን እግዚአብሔር ከግራር ነው እንዲሰራ ያረገው ምናልባት ራሳችሁን ማንነታችሁን ያላችሁበትን ሁኔታን አትዩ ከግራር የተሰራው ያ የእግዚአብሔር መከለጫ እንደሆነው አንተም ደግሞ ምህረት የመጣብ ምህረትን ያገኘ ለእግዚአብሔር የክብር መከለጫ ተሆናለ የእግዚአብሔር የክብር መከለጫ ሆነ ትገለጣለ ኦ ስለዚህ ግራርን የመረጠው እኛን ልክ ከአይሁድ ውጪ የሆነውን አዛብ የሆነውን ኃጢአተኛ የሆነውን ልክ እንደዛው እሾሃማ ግራር ዛፍ እኛን መረጠን አያ እንደ ግራሩን የተመረጥነው ኦ በጣም ልክ ሳስበው እኔ ራሴ የግራሩ አይነት ካራክተር ነበረኝ የግራሩ አይነት አኗኗር ነበረኝ ግን እግዚአብሔር ያንን ግራር እንጨት በቀባቸው ሰዎች ተሰርቶ ተውቦ ለእግዚአብሔር መከለጫነት ነው የሆነው እግዚአብሔርን ወክሎ ነው የሰራው አሁን ሰማይ ወክለ የምሰራው አንተ ነህ ክብሩ የሚገለጠው ባንቺ ነው ስለዚህ ራስህን አቲ ማንነትህን አቲ ያለበትን አቲ ከተማህን አቲ ኖ ከግራር የተሰራው እግዚአብሔርን ወክሎ እግዚአብሔር በሱ ፉሊ ተገልጧል አሁን ደግሞ የሚገለጠው ባንተ ነው አሁን ደግሞ የሚገለጠው በእኛ ነው እግዚአብሔር ሊትራል የሆነ እሳት ያመጣል እግዚአብሔር ሊትራል የሆነ ክብር ያመጣል እግዚአብሔር አንድ እይታ ማለት ሪቫይቫልን ስጠብቅበት የነበረው እይታዬን ቀይሮልኛል በዚህ 40 ቀን ጾም ጸሎት ማለት ነው እንዴት ስትሉ በልጅነት ስላየሁት ያንን አይነት ነው የምጠብቀው ለካ የዛ አይነት አይደለም እሱ ለ84 ነው የመጣው እሱ ለ1983 የሚመጥን ነው የመጣው አሁን የሚመጣው ክብር ልክ በልጅነቴ እንዳየሁት አይደለም እግዚአብሔር የሚበልጥ እንደሆነ ውስጤ ያስረዳኝ ኖ የሚበልጥ አያችሁ እሱ የሆነ ከተማ ነው ያንቀሳቀሰው እሱ የሆነ ሀገር ነው ያንቀሳቀሰው እሱ የሆነ ክፍለ ሀገር ነው ያንቀሳቀሰው ኖ አሁን አህጉራቱን የሚያንቀሳቀስ የእግዚአብሔር ደመና ይገለጣል የእግዚአብሔር ክብር ምድራችንን ይሸፍናል እስቲ ስጋ ለባሽ ሁሉ የሚያየው ክብር ይገለጣል በሉ አህዛብ የሚያየው አሁን እኮ አህዛብ ይቀልድብናል ሰይጣን ስጮ ትንቢት ስንናገር አላያችሁም ዩቲዩብ ላይ እንዴት እንደሚቀልዱ ትንቢት በጣም ነው የሚቀልዱት በጣም መቀለጃ ነው የሆነው ይቀልዱብናል እንደዛ አይደለም የሚቀልደው ይፈራል ሚመጣው ክብር ማለት ነው ምንም አይነት እግዚአብሔርን ፍሩ ሚል ትምርት ሳይሆን ኖር ፈራ እግዚአብሔርን ይዞ ይመጣል ራሱ ስፒሪቱ ይኖራል the fear of the lord ሚለው ስፒሪት ያ መንፈስ ይመጣል ሰው እግዚአብሔርን ይፈራል ጴንጤ ስለሆነ አይፈራም ቸርች ስለሚመጣ አይፈራም ሃይማኖቱ ምንም ይሁን የተገለጠው ክብር የሚታይ ስለሆነ የሚታየውን ደግሞ ማይፈራ የለም ለምን ነው ወደ ተራራው እንስሳ እንኳ ቢወጣ ምን ይል ነበር ይሞት ነበር ተራራው ጤሳ ይላል ተራራው ቆይ ይታያል ተራራው ቆይ ሊትራሊ ነው ማንንም ሊክደው አይችልም ስለዚህ እዛ ላይ ያለው ጭጋግ ያለው ደመና ያለው ጢስ የሚታይ ነው እግዚአብሔር አሁን የሚያመጣው እኛ ምድር ላይ እኛ ህይወት ላይ እኛ ራይ ላይ ያለንበት አውጉር ላይ የሚያመጣው ደመና የሚታይ ደመና ነው የሚታይ ክብር ነው በኢየሱስም እንገናኛለን የሚተላለፍ ሰው አይኖርም በኢየሱስም ከክብሩ የሚጎል ሰው አይኖርም ግራር ነኝ እንኳ ብትል በፍጹም ድሮ እንደዚህ ይዘመራል ልጅ ሆነን ከኔ ከሾሃማው ግራር እንጨ ጥሩ ድምፅ ስለሌለኝ የሉም አለ ዘማሪዎቹ
ማለት ቮካል አልሰርኩም ተቃለ ማደሪያ ታቦት መስራት በነኛ ብትወደኝ ይሄን አሰብ ታላቅ ወለታህን በኔገል ግራር ነኝ እንዴት አሰብክ እሽዋማ ነኝ እንዴት ከኔ እንዲህ አይነት ነገር ልትገልጥ ልሰራ አሰብክ ለምን ብዙ ዛፎች አሉ ብዙ እንጨቶች አሉ በጣም ኳሊቲ የሆኑ አሉ እንዴት ከግራር እንዴት ከሽዋማ ስለዚህ ያንተ ማንነት አይደለም ማለት ነው አንተ ጋር ያለው ጉዳይ አይደለም ማለት ነው እሱ ጋር ያለው ጉዳይ ነው የሚሰራው አሁን እግዚአብሔር በእነዚህ ባለፉት ጊዜያት ሁሉ ህይወታችንን ሲሰራ ነበር ታውቃላችሁ እንደዚህ ነው የሚታየኝ ነገ ክብሩ ሲመጣ ሰው ሁሉ ይከባቸዋል ሰው ሁሉ መቼስ ምን እንደ እጥብ ዘርጋ ይላል ዛሬ አሁን ስታልፉ መንገድ ሰው ሁሉ መንገድ ይለቃል ያኔ ሲለቅ ግን አንድ ነገር ይገባኛል ለዚህ ነገር የሰራን ምን ማን ነው አለ ጌታ እሱ ስለሌላ ነው ያለው ስለሚፈርሰው ነው ያወራው ጳውሎስ ለዚህ ክብር ዝም ብለን ክብር አልወረደም እየተሰራን ነው የመጣ ነው እግዚአብሔር እየሰራን ነበር በመንፈሳዊ አባታችን በየጊዜው እየሰራን ልክ ግራሩ ሲሰራ ሲስተካከል ጥሩታ የታቦት የእግዚአብሔር መገለጫ እንደሆነ እግዚአብሔር እየሰራን ነበር አሁን ግን ፍጻሜ መጥቷል አሁን ግን ቤቱ አልቋል አሁን ግን እየሸተተኝ ነው ክብር ይገለጣል አሁን ግን ደመናው ይገለጣል አሁን ግን ሊትራል የሆነ የእግዚአብሔር እጅ ይገለጣል ያውጁ ክብሩ ይገለጣል ደመናው ይገለጣል የእግዚአብሔር አሰራር በዚህ ምድር ይገለጣል በጌታ በኢየሱስም በጌታ በኢየሱስም በታሪክ ያልሰማነው ተጽፎ ያላነበብነው በኢየሱስም እንግዳ የእግዚአብሔር አሰራር እንግዳ የመለኮት አሰራር እንግዳ የክብር አሰራር ይገለጣል ይገለጣል ወደ ቤቱ ክብር ይመጣል ወደ ቤቱ ክብር ይመጣል ወደ ቤቱ ክብር ይመጣል ቤቱ በክብር ይሞላል ቤቱ በደመናው ይሞላል ቤቱ በእግዚአብሔር ልውና ይሞላል እኔ ቤቱ ነኝ ይሞላለሁ ወል ክብር ያገኘኛል ወል ክብር የሚመጣው እዚህ አዳራሽ ውስጥ አይደለም አንተ ላይ ነው የሚመጣው አንተ ነህ የተሰራው አንተ ነህ መቅደሱ ራማሃዳስ ለካራባ ያላ ቦራ ለባባባስ ሃሌሉያ እቺን ቃል ልናገርና ጨርሳለሁ ወደ አምልኮ እንሄዳለን ምን አረጋ መሰላችሁ ሰለሞን ለእግዚአብሔር መሠዊያ የሚቀርብበት ልክ መቅደሱ ካለቀ በኋላ ሰራ ይላል ከነሐስ ሰራ የሰራው ነገር ለእግዚአብሔር ከሚቀርበው መስዋዕት ጋር አልተመጣጠነም ስፍራ አልተመጣጠነም እቃው አልተመጣጠነም ለእግዚአብሔር የሚቀርበውን ከላይ በምዕራፍ 6 ስታነቡ 7000 በሬዎች ይሄን ያህል ሺ ከብቶች ለእግዚአብሔር መስዋዕት እንዲሆን አቀረበ ይላል ለምን እግዚአብሔር ጸሎቱን እንደጨረሰ እግዚአብሔር መልስ አመጣ አሁን የሚራመድ መልስ ይሆናል አሁን የሚታይ መልስ ይገለጣል በጌታ በኢየሱስ ምድራችን ላይ የእግዚአብሔር መልስ ይሆናል እግዚአብሔራዊ መልስ ይሆናል በጣም ብዙ መልሶች አሉ ሰዋዊ መልሶች አሉ ንጉሳዊ መልሶች አሉ ብዙ መልሶች አሉ መጽሐፍ ሲናገር ስለ ኤልያስ ሲናገር ምን ይላል አምላካዊ መልስ ምን አለው እግዚአብሔር ምን አለው አምላካዊ መልስ ያምላካዊ መልስ አሁን ክብር ነው ያምላካዊ መልስ በሉ ክብር ነው በሉ አዎ ያምላክ መልስ ክብር ያምላክ መልስ ቆይ ጎበኛ አለ አይደለም ቆይ ሆነ ነገር ለቀላ አለ አይደለም ትንሽ ታገሰኝ አይደለም አልቋል አይደል ቤቱ ተሰርቷል አይደለ ተውቧል አይደለ ጸድቷል አይደለ ተስተካክሏል አይደለ ፊኒሺንግ አልቋል አይደለ ይልቃል አምላካዊ መልስ ምን እሳት ታውቃለህ ሰገዱ ይላል ወድ አዩ እያዩ መጣ ይላል እያየ የእግዚአብሔር ክብር ባለበት አድራሻ ይመጣል አይን እያየ ይገለጣል እኔ እንደዚህ ነው የምጸልየው ጌታው የሆነ ቦታ እግዚአብሔር ሪቫይቫል ክብር ተነስቶ የሚባል ወሬ መስማት አልፈልግም ወይኔ የማገለግልበት
ክብርን የእግዚአብሔር መገለጥን ያዙ ሰዎች ተነሳው ሁለት ጀመረበት አዲስ ነገር ምናምን ማለት አልፈልግም ዋናው መሆን ፈልጋለሁ ተዋል እኔ ላይ መምጣት አለበት እጠብቃለሁ ራሴ ላይ የሆኑ ሰዎች ላይ ነው ሰዎች የሚጠብቁት ፓስተሮች ላይ ነቢያት ላይ በጣም የሚጸልዩት ላይ ማማራር ላይ ኖ ሁላችንም አድሬስ የሚያደርግ የመለኮት ክብር ይገለጣል አድሬስ የሚያረግ ክብር ይገለጣል ሃሌሉያ